እሺ ሙዚቃ አላቆምም ጥበቡ ወርቅዬ ኖሮ ወይስ ይራ እሺ ወራ 1990ዎቹ አጋማሽ 1990ዎቹ መጨረሻ አልበሙ የወጣበት ዘመን ነው የዘላለም የነሽና አላማረርም ያን ሰዓት ላይ እንደውም ታስተውስ እንደሆነ የዘላለም አማረ ነበር አይ የዘላለም የነሽ ወጣ የዘላለም የነሽ ወጣ ምግቦች ይሰየሙ ነበር በሱ አስቤ አላቀም አንድ ቀን የሚለው ስጋ ነበረ የዘላለም የነሽ ደግሞ ሽሮ ነበር ታስተውሳለህ የዘላለም የነሽ የዘላለም የነሽና አላማረርም ጥበቡ ተወዳጅ ከሆኑ የሀገራችን ስመጥር አቀንቃኞች መካከል አንዱ ነው በደንብ እውነት አሰት እውነት ያኔ ስጦታ የህዝብ የሚሆነው ስራዬ ነው ጸጉሬ የራሴ ነው ሲል ይደመጥ የነበረው ጥበብ ወርቅዬ ከሹሩባ ባሻገር በርካታ የራሱ ስታይሎች ነበሩት በጣም በጣም እንደውም ብዙዎች ከማይክል ቦልተን ጋር ያነጻጽሩት ነበር አዎ የሱን ዘፈን ይዘፍን ነበር ሄይ ቦልተን ይርታ ጥበቡ የተዋጣለት የቢዝነስ ሰው ነው ብዙ የሙዚቃ አልበሞችን አሳትሟል የታምራት ደስታን የደረጀ ዱባለ የጌዲዮን ዳንኤልና የጸደኒያ ገብረ ማርቆስ በተጨማሪም የኒኒ የትግስ መኮንን አዎ ትግስ መኮንን በጥበቡ ኢንተርቴይንመንት ማለት ነው በጥበቡ ወርቅዬ ኢንተርቴይንመንት ሳይውል ተካሚ ነበር ባልሳሳት እንደው ባለቤቱ በእምነቱ ሳቢያ ከዚህ በኋላ ዘፈን እንዳያወጣ በማለቷና እሱም በመስማማቱ ጥበቡ ወርቅዬ ከዚህ በኋላ ሙዚቃ አይሰራም የሚባለው እውነት ነው ሲል ተስፋ ባዩ የተባለ አድናቂው ከአርባ ምንጭ ለጠየቀው መሰረታዊ ጥያቄ ጥበቡ ሲመልስ እሺ ሐሰት ነው ዘፈን የማቆም ሐሳብ የለኝም ዘፈን የማቆም ሐሳብ የለኝም ለጊዜው እግዚአብሔር ያውቃል እኔ ግን አስቤው አላውቅም ብሏል ስለዚህ ዘፈን አላቆምም ይሄን እንደምታ ያለው ነበር አይገርም ዘፈን መቼም ኔቨር ኔቨር በቃ አላቆምም ጥቅምት 1999 ቅጽ 1 ቁጥር 3 ሐምራዊ መጽሔት ላይ ነው ያለው ነው እንግዲህ አድማጫችሁ አዲስ ምን ጀምሩ ፕሮግራም አለ ከቀጣይ ማክሰኞ በኋላ የፊታችን ማክ ማለትም ማክሰኞ የሚጀመር አዲስ ፕሮግራም ነው ክለሳ ለቅምሻል ናሙናውን አስደምጠናችሁ እንደወደዱት ዝግጠኛ ነኝ አንዳንዴ ምን አለ መሰለ ሁሌም አሁን ኪንግ ኦፍ ስትጠየቅ ወደፊት ዲጄነት ላቆም ይችላል ልትት ይችላልና ብለ ላይሳካ ይችላል አታቆም ይችላል ወይም አላቆምም ብለ ልታቆም ይችላል እዚህ ጋር የምትማረው የወደፊቱን በርግጠኝነት መናገር እንደማችል መገመት እንደማችል ነው ብዙ የታዘብናቸው ነገሮች ነበሩ ለምሳሌ በእነዚህ በመንሰራቸው ስራዎች ላይ አንድ ሞዴል ወጣ እኔ ኢትዮጵያን ስሟን ማስጠራት ፈልጋለሁ ህፃናት ትክክል እድገት ምናም ተብሎ ልጅቷ ራሷ የለችም ልክ እንደነዚህ አይነት ሐሳቦች አሉት በተጨማሪም ከዚህ ቀደም ምናልባት የምታስታውስ ከሆነ የክበበው ገዳን ስንናገር ኑሮ ትራጀዲ ቢሆንም ኔቨር ኔቨር ከሀገሬ ወጥቼ መኖር አልችልም ምክንያቱ ደግሞ እንጀራ ሰው ሳይበላ እንዴት መኖር ይችላል ብሎ ነበር ግን ሄዶ እብስ ብሏል አጋጣሚ አቃጣሪ ነው ይባልና ለምሳሌ አሁን ጥበቡ ወርቅዬ ባለው ላይ ሙዚቃ አላቆም ብሎ ነበር ጊዜ ነው የሚወሰነው ብዙ ነገሮች ላይና ጊዜ አድናቂው ነው የጠየቀው ከአርባ ምንጭ ደብዳቤ ጽፎ ነው የጠየቀው በጣም ነው የሚወደው ሐሰት ነው ዘፈን የማቆም ሐሳብ የለኝም ለጊዜው እግዚአብሔር ያውቃል እኔ ግን አስቤው አላውቅም ብሏል ስለዚህ ካሉን የመረጃ ምንጮች አንጻር እጅግ በጣም ብዙ መረጃዎች አሉን በየማክሰኞ አንዳንድ ተኩስላችኋል ለሶስት ወር ያህል የሚሄድ ፕሮግራም ነው ምናልባት ከተወደደ እንቀጥለዋለን አይ ይቁም የሚባል ከሆነ ሶስት ወር ላይ እንዘጋዋለን የሶስት ወር ፕሮግራም ግን አዘጋጅተን ጨርሰናል ግን በብዛት እነከለይ ምን አሉ እንዴትስ ሆኑ የሚሉት ነገሮች በብዛት አነጋጋሪ ነገሮች አሉት በጣም ብዙ የሚያዝናኑ ነገሮች አሉት በእርግጠኝነት አድማጮቻችን ተወዱታላችሁ ለምሳሌ ጥበቡ ወርቅዬ ሙዚቃ ላቆመን ብሎ ነበረ ሙዚቃ ግን አቁሟል በጣም ልክ እንደዚህ አይነት ተመሳሳይ የሆኑ ነገሮች አሉ በጣም ብዙ የሚያዝናኑ ናቸው ያንድ ወቅት ውዝግብ የነበሩ ሳይፈቱ ሳይቋጩ እስከዛሬ ድረስ የሚቀሩ ይፈታል ተብሎ ባልታሰበበት ነገር ሁላ የተፈታ እንደነዚህ አይነት ነገሮች በጣም የሚያዝናኑ ናቸው አዘጋጅተናቸዋል በወር ውስጥ 4 በሁለት ወር ውስጥ 8 በሶስት ወር ውስጥ 12 ዝግጅቶችን ጨርሰናል እናስደምጣችኋለን ከፊታችን ማክሰኞ ጀምሮ ተወዱታላችሁ ይቀጥል ከተባለ ድጋሚ ሶስት ወር እንጨምራለን ችግር የለም ብዙ ማስረጃዎች አሉ ብዙ የተረጋገጡ ነገሮች አሉ ለማንኛውም ናሙናውን ያስደምጥናችሁ ዋናው አነሳንና ሳምፕል አሳየናችሁ ሙዚቃ የማቆም ሐሳብ የለኝም እግዚአብሔር ያውቃል እኔ ግን አስቤው አላቅም ብሏል አስቤው አላቅም ለምን አናዳምጥ አስቤው አላቅም ስጋና አስቤው አላቅም እጄ ሰላም አልኩት ዘፈን እንደምዘፍን ነገርኩት ዘፈናል ይዘፈንኩለት ከዛ ጀምሮ እንግዲህ በጣም ደስ የሚል አጋጣሚ ነው ፓፒ ተወዳጅ በሆነ የነጠላ ሙዚቃዎች ከፍተኛ ተቀባይነት ከማትረፍ ባሻገር በተለያዩ የውጭ ሀገራት ኮንሰርታቸው በጉጉት ከሚጠበቁ የሀገራችን ምርጥ ድምጻውያን መካከል
አንዱ ነው። አሁን ግን ሙሉ በሙሉ ማለት ይቻላል ከዚህ ሲስተም ወጣል ምክንያት አለው? አዎ። እንግዲህ ካውን ራሲን ሳስተዋውቅ የነበረበት መንገዱ አንድም ሞዳቸውና ማረንቃቸው ዘፋኞችን ዘፈን ይዘፈንኩ ነበር። አዎ። እነኔ ራሴንም ዘፈኖችን እንትን በማለት ነበር። አሁን ደግሞ ሙሉ በሙሉ የራሴ የሆነውን አዲስ ሙሉ አልበም እየሰራው ነበር ተፋስ 3 አመት አካባቢ። ያው አሁን አልቆ ከምነው ሸዋ ሬከርድ ጋር ለጨርሰን በዚህ ወር መጨረሻ ወይ ነው የሚከተለው ወር መጨረሻ አካባቢ ለ ሙሉ አልበሙ አልቋል ማለት ነው። ሙሉ አልቆ ለዚህ ነው የጠፋው። ለዚህ ነበር የጠፋው። ባንድ ወቅት ኗሪነትን በአሜሪካ አርገ ነበር። ከዛም የአልበም ስራህን ለማቀላጠፍ ወይም ለማፍጠን ወደ ሀገር ቤት ማለትም ኢትዮጵያ ተመልሰ መጣ። ከቆይታ በኋላ ደግሞ ወደ አሜሪካ ለማቅናት ስትሞክር ቪዛ ተከለከልክ። ምክንያቱም እንድነው ካሁን በኋላ አሜሪካ ፍጹም መግባት አይችልም የሚለው ወሬ ምን ያህል እውነት ነው? እንግዲህ ሰዎች የመሰላቸውን ያወሩት ነገር ይመስለኛል። ልክ እንዳልከው ካሴቴ ለመስራት ነው እዚህ የመጣሁት። እዚህ ስመጣ እንደማንኛውም ሰው ቪዛ ነበርኝ። አዎ። ከዛ ስመጣ ሶዛ ገብቼ ስጠየቅ አዲስ ፔቲሽን እንደሚያስፈልግ ነው የተነገረው። ታሴ እንደ አዲስ ሌላ መሄድበትን ምክንያት እንዳቀርብ ነው የተደረገው። ይሄ ብቻ ነው እንጂ የሚወሩት ወሬዎች ባጠቃላይ ውሸት ናቸው። ሰዎቹ በጣም እንደደበራቸው የሚያሳውቅ ነገር ይመስለኛል። ምን እናውራ ብለው አስበው በቃ አጋጣሚ አፈፍ አድርገውኝ ነው ማለት እንግዲህ። ዛን ቀን ጊዜያቸውን አሳልፌላቸዋለሁ ማለት ነው። አልበምህን ጨርሰህ ኮንሰርት ከተጠራ ትሄዳለህ? አሁን ልሄድ ነው እንጂ ከምነው ሸዋ ጋር የጨረርስ ነው አልበሙ። አልበሙ ልክ ሲወጣ ወደዛ መሄዳችን አይቀርም። አሪፍ ነው። ታሜ ወደ አንተ ልመለስ ነው። አንለያየም የተሰኘውን ተወዳጅ አልበምህን ከመግዛት ባለፈ በጥሩ ጓደኝነታችሁ ያው ብዙ ሰው ያስታውሳችኋል፣ አንተና ጥበቡ ወርቅዬን። አሁን ጥበቡ ሙሉ በሙሉ ሙዚቃ ቁሞ ጥልቅ የሃይማኖት ሰው ሆኗል። አሁን ስታየው ምን ይሰማሃል ታሜ? ጥበቡ እንደዚህ ሆኖ ስታየው ጥበቡ ነው ሰዎች ማለት ሰው በተረዳው መንገድ ይመላለስ ነው የሚለው። አዎ ትክክል። አዎ ለሱ የገባው ነገር ይሄ ስለሆነ ትክክል ነው። ተጠበቀ ነው ይመላለስ ነው። አዎ ይመላለስ ማለት ይመላለስ ስትል ይሄ ድምጣ ነው ወይስ? አይ ስለ ምን መሰለ፣ አሁን ለምሳሌ እሱ ያለበት እሱ የገባውና የተረዳው ነገር አለ። ትክክል። ስለዚህ እሱ የመሰለው መልክ መንገድ መጥቷልና ዛ ጉድ ማለት አሪፍ ጓደኛዬ ነው። ጥሩ ጊዜ ማብረና ሳልፈናል። ያው ደስ ነው የሚለኝ። ግን በጓደኝነታችሁ ጊዜ እንደዚህ ይሆናል ብለህ አስበህ ነበር? ጥበቡ እንደዚህ አይነት ሰው ነው? አልነበረም። ድንገት ነው ያ ስሜት የመጣው? አልነበረም። አዎ ይገርማል። ለማንኛውም አድማጮቻችን ወዝወዝ እያልን ደስ የሚል ቀን አብረን እያሳለፍን ነው የምንገኘው። ከልብ ነው የምናመሰግነው ታሜ። እንዴት ነው? አሪፍ ነው። ከቆይታ በኋላ ተመልሰናል። ኮንሰርቱ አሪፍ ኮምቢኔሽን ነው አይደል? ደስ የሚል ኮምቢኔሽን ነው። እንደዚህ አልተለመደም። ብዙ ጊዜ አሁን እነዚህ አንጋፋ አርቲስቶች ምናልባትም ከኮንሰርት የራቁ አርቲስቶች ናቸው። ምናልባት መሐሙድ አህመድ ሰርቶ ካልሆነ በስተቀር አዎ፣ አሊ ቢራም ኤፍሬም ታምሩም ለረጅም ጊዜ ከሚዲያውም ከተለያዩ ኮንሰርቶች ርቆ ነበር። አሁን እንደዚህ መሰባሰባቸው ደስ ይላል። በጣም በጣም ደስ ይላል። ጋላክቲኮ በሉ ስብስቡ ከባድ ነው። እና ሐኪሜ ነሽ ያሉበት አንለያየም አልበምን በቀጣይ በለቀካቸው ሁለት አልበሞች መድገም አልቻልክም የሚሉ ሰዎች አሉ። አዎ ይባላል። ግን ለኔ እንደዛ አይደለም። ለኔ የምሰራው ስራ ሁሉ አሪፍ ነው። ምክንያቱም ዝም ብሎ ውስጥ የሚፈጠር ነገር የለም። ትክክል። ገንዘብ ለመስራት አይደለም አርት የምሰራው። ስፔሻሊ ከኪነ ጥበብ ስራዎች የዘፈን ስራ ከስሜት ጋር ይገናኛል። ስሜት የሆነ ነገር ሳይፈጥርበት ዝም ብላ አውጥተ ሰፊ ለሆነ ህዝብ አታቀርብም። ትክክል። ስለዚህ እኔ ወድጃቸው ነው፣ አንዱንም ከአንዱ ሳላበላልጥ ወድጄ ነው የሰራሁት። አድማጭ ግን የፈለገውን የማለት መብቱ የተጠበቀ ነው። አንተ ስታየው ተቀባይነቱ እንደ ሐኪሜ ነሽ ነው? ግን ይኸውልህ፣ ከዚህ በፊት እኔ ድሮ ገና ዘፈን ስጀምር አልበም አለኝ። ያ አልበሜ ቆንጆ ዘፋኝ ሳሎን ቀርቼ ሳይሆን ጊዜ ወቅት በዛ በእነዚህ የተለያዩ ምክንያቶች አልቲ ያልተሰማ አልበም አለ። ታውቃለህ? ትክክል ትክክል። አዎ ከሐኪሜ ነሽ በፊት ካንላይ ማለበን በፊት እና ያ ምን ያደርገኛል መሰለ እኔን ያንደረደረኛል። ለቀጣይ ስራን በአሪፍ መልኩ መስራት እንዳለብኝ አንደርድሮኝ አሪፍ ነገር አምጥቻለሁኝ። ሞር ከህዝብ ጋር ያስተዋውቀኝ አንላይ ማለበም ነው። ከዛ በኋላ የሰራዋቸው ዘፈኖች ግን አይከብድም ወይ ካንቺ አይበልጥም አልበም ላይ ያሉ ዘፈኖች ከባባል ዘፈኖች ናቸው። ይሄኛውም አልበም
ቆንጆ አልበም ነው። ሞር ምንድነው ሷ አሁን ለምሳሌ ለኔ የሚሰማኝን ስሜት ሰው ጋር አላገኘው ይችላልኝ። አርቲስት ደግሞ መሪ ነው እንጂ ተመሪ መሆን የለበትም። አሁን የኔ አመለካከት ነው። ምክንያቱም እኔ አስከታይ እንጂ ተከታይ መሆን አልፈልግም። ህዝብ ምን ይፈልጋል ይያልኩኝ አልሰራም። የራሴን ስሜት አዳምጬ ነው የምሰራው። ከዛው አንተ ካላለቀስክ አንተን ካላስለቀሰ ሌላውን ሊያስለቀስ አይችልም። አረለ እንዴ ደራሲው ካላለቀሰ ሌላውን እንዴት ያለቅሳል? ስለዚህ እኔ ጋር ያለው ቁልፉም ብዩም ሁሉ ነገር አስተስተ በሚል ያስተካከለ ማስለቀስ አይ ለምሳሌ ይሁን አሁን ለምሳሌ ትራጀዲ አለ ሰማ ለገረ ትራጀዲ አለ ኮሜዲ አለ ብዙ ለምሳሌ አክሽን አድቨንቸር ድራማ ስሰራ ገባ በዚህ ውስጥ በዚህ የፊልም ዘርፎች ውስጥ ስሰራ ትራጀዲ የሆነው ፓርት ያሳዘናል ግን ደግሞ ሌሎቹ ደግሞ አስደሳች የሆኑት ፊልም ዘርፎች ለምሳሌ እንደ ሰው ፍላጎት ይለያያል ለማለት የፈለኩት ከሚያስ ካለከ ሰዎች ለካ አይችልም ይሄን ነው ማስደሰት ሊሆን ይችላል አንተን እኔን ደራሲውን ካላስደሰተኝ ሌላውን እንዴት ያስደስታል እኔን ካላሳዘነኝ ወይም ለደግሞ ነው ካላሳዘነኝ እና እንደዛ ለማለት ፈልጌ ነው ስለዚህ ስራዎችን በአጠቃላይ ወዳቸዋለሁ ከመወደድ አልፎ ደግሞ ኮራባቸዋለሁ ምክንያቱም ጊዜና ዘመኔን ሰጥቻቸዋለሁ እንደ ሐሳብ ከሆነ ደግሞ ቀጣይ ስራዎችን ስሰራ አሪፍ መልኩ ተዘጋጅቼ አሁንም ራሴን ነው ማዳምጠው ትክክል እኔ ከየህዝቡ አንዱ አካል ነኝ እኔ የሚሰማኝ ስሜት ሌላውን ይሰማል ማለት አላ አኔም ማምናለሁ እዚ መቼስ ምርጫ ቅስቀሳ አይደለም ህዝቡን የሚሰማው ቀድመ አንለያይም ላይ በርካታ ያንተ ዜማዎች አሉ ምናልባት እዚኛው ላይ ደግሞ በብዛት በዜማ አልተሳተፍክም ምናልባት ከዛ አንጻርም ሊሆን ይችላል ሰው እንደዛ ሜቢ አው ሊሆን ይችላል ግን ያም ሰው ያም ግን ለምንድን ነው ይቅርታ ላቋርጥና ለምንድን ነው ያልተሳተፍከው በዜማ ምን መሰለ በወቅቱ እኔ አሁን የራሴ የነበረብኝ ነገር ችግር ነበር ገባ አሁን ለምሳሌ ዜማ ስሰራ ውስጥ ሰላም መሆን አለበት ጥሩ ስሜት ይፈልጋል ከዛም ውጪ ደግሞ ተደራራቢ የሆኑ ስራዎች ነበሩብኝ አገር ውስጥም አልነበርኩኝም ኢቨን አልበሙም ሲወጣል ነበር አልነበርኩኝም አሁን እነዚህ ነገሮች ተደራርበው ምናልባት ፕሮሞሽን ስሰራም እኮ ዛሬ ጊዜ ካልቀሰቀስክ ከባድ ነው ቀስቀሰ ነው ገባ ብዙ ነገሮች አሁን ወደ ህዝብ ጆሮ ሊደርሱ የሚችሉት ቀስቀሳ ይፈልጋሉ እንደምታየው ነው ፕሮሞሽኑ ውዛ ፕሮሞሽን ሁሉም ነገር ፌል ያደርጋል ትክክል ግን አሁን በዚህ በአርቱ ስራ ላይ የተሳተፉትም ሰዎች የራሳቸው የሆነ ችሎታ አላቸው ጎበዞች ናቸው እዚህኛውም አልበም ላይ በእርግጥ የኔ አንድም ዜማም የለም ይሄ የመጨረሻው አልበም ላይ ምንም የተሳተፍኩበት ዜማ የለም ያው አንዳንድ ነገሮችን አስተያየት ከመስጠት ውጪ ማለት ነው ከማስተካከሉ ኪንግ እዚህ ጋር ከሐኪሜንሽ በኋላ አንድ ትልቅ ኤግዚቢሽን ማዕከል ላይ ያደረከው ኮንሰርት ነበር ስለሱ ልታስተውሰን ትችላል በጣም ትልቅ ኮንሰርት ነበር አዎ ቆይቷል ጥሩ ነበር ጥሩ ጊዜ ነበር ብዙ ሰው የተሳተፈበት ከዛ በኋላ በተደጋጋሚ ሀገር ውስጥ ኮንሰርት ስታደርግ አይታይም ውጪ ነበር የምትሰራው ነበር በብዛት ውጪ ነበር የምሰራው እና ሀገር ውስጥ መስራት ነው ግን በጣም የምወደው ለምሳሌ ክፍለ ሀገርም ቢሆን ኮንሰርት ስታዘጋጅ ለምሳሌ ምንድነው ዘር እየዘራ ነው የምትሄደው ኦዲየንስ ትይዛለህ እና ታዳጊዎቹን አብረው ዘፈንን እየሰሙ የሚያረጁ ሰዎችን ታካብታለህ በአጋጣሚ ግን በዛ ሰዓት ያው እንግዲህ ቻፓው ምንም ገባ ወደዛ ባይዘስ ያው እጪ የተሻለ ነበር አሁን ነው ኮንሰርት እኮ አይደል አደም ያው እንጂ በእኛ ጊዜ ያው ብዙ አለ ግን ኤግዚቢሽኑ የማይረሳ ጊዜ ነበር በጣም ይለይ ነበር በጣም አሁን እኔም ጊዜውን ስለማስታውሶ ነው ትልቅ ኮንሰርት ነበር ፓፒዮ ዳንተ ለመለስና ረዘም ያለ ጊዜ ወስደ የሰራው አዲስ የሙዚቃ አልበም ጠንከር ባለ ብር ተሽጧል እየተባለ ነው ለማንና በምን ያህል ብር ነው የተሸጠው ያው ቀደም ተናግረዋል ከሸዋጋ ነው እና ጠንከር ባለ ብር ነው የተሸጠው እየተባለ ነው ጠንከር ሚሉ ለንትን ብቻ ይመስል ነበር አጥር ይመስል ነበር ጠንከር ሚሉ ለአጥር ብቻ ይመስል ነበር ለብር ትልቁ ደስ የሚለው ነገር ምንድነው መሰለ በዚህ በካሴት ሽያጩ ላይ ይሄንን ካሴት አመኘበት ዋጋ ከፍይበት ይሰራውት ናቱሊ ገንዘብ ብዙ መስዋዕትነት ከፍይበታል ደስ የሚለው ነገር ሸዋ ገንዘብ አውጥቶ ብቻ አይደለም የሚሰጠኝ ይሄ ቢልብ እንትራስ ልክ የማምንበትን ያህል የሚያምንበት
አሁን ገንዘቡን ቁጥሩን ከመጥራልህ ይሄንን ብለህ ነው ደስ የሚለኝ። ከዚህ በፊት ግን አብራችሁ ሰርታችሁ ነበር ከሽዋ ጋር? አዎ አሜሪካን ሀገር አብረን ሰርተናል። ያቋል ያለኝን ኦዲየንስ ምን መስራት እንደምችል ያቋል እና በጣም ከድሮም ጀምሮ ማለት ነው በጣም ሰፖርት ያደርገኝ ነበር። ያበረታታኛል። ጥሩ አይነት አመለካከት ነበር ለኔ። ሰውም መጥቶ ደግሞ ካሴቱን ሲገዛው ደግሞ ሞር የሚጠበቀው ነው ያገኘው። ደስ የሚለው ነገር እሱ ነገር ካዋጋው ተቀበልሃል? ግን ተቀበልሃል? ብሩ ተቀበል ዛሬ አብረን ለማወላት ወራን ፎታል ተቀበልሃል? ወራን ፎታል ምን ምን ማለት ስንት ዛሬስ ዴ ተከብሩበት ስንድግስ ስንድግስ ታም ይደርሳል እንዴ? ታዳ ደግሞ ሃይሌ ፓብር የተቀበለ ቀን በሳምንቱ ነበር ዩኒቨርሲቲ ሰንድሮ የሚመስለው ማለት ታዳ አሪፍ አጋጣሚ ነበር። እና ማን ተሳትፎበታል? ፓፒ በሙዚቃ ቀነበር ብዙውን ዘፈን ይሰራው ሚኪ መለሰ ልጅ ጃኖ ባንድ የነበረችው። አዎ ሚኪ መለሰ። በሙዚቃ ቀነበር ደግሞ ሰለሞን ኃይለ ማርያም አለ፣ አሌክስ ይለፋል፣ ናትናኤል ልጅ ይጓለ። ሙዚቃውን ሚክሲንግ እና ማስተሪንግ ደግሞ ይሰራ ያው ሰለሞን ኃይለ ማርያም ነው። እዚህ አጋጣሚ በጣም ለማመስገን ወዳለሁኝ። ብዙ ጊዜዎቹን ጠብቆኝ የነበረብኝ ነገር ሁሉ ታገሶልኝ የምፈልገውን ነገር ስለሰጠኝ በጣም አርቂ አመሰግናለሁ። ሳሌ እግዚአብሔር ይስጥልኝ። እና በዚህ ካስ ላይ የምትሳተፉ ድራመር አለ እና አሚኮ እና ዘርዬ ሳክስ እና ጊታሪስት ቤኪ እና ቤኪ ያው ሰዎች አሉ እዚህ ጋር ስለ ምንም ላይቭ ያልተገባበት ነገር የለም። በሙሉ ባንድ የተሰራ ዘፈኖች አሉ ምንም ነገርና ብዙ ናቸው። ሁላችሁንም በዚህ አጋጣሚ በጣም አድርጌ አመሰግናለሁ። በግጥም መሰለ ጌታውን አለ አንዋር ባላንድ እንዲሉ ያጓደኛ አለ ሽመልስ ኦሮብኛውን ዘፈን ጻፈልኝ። ሽመልስ አበራ ታሚ አልሰጠህም ዜማ? ታሚ ጋር ዘፈን ሰርተናል። እዚህ ጋር ስለ አንድ ዜማ አብረሰጠናል። ምክንያቱም ሊያመልጥ ነበረ። ያው እንግዲህ ፓፒም እኮ በርካታ ግጥምና ዜማዎችን በመስራት ይታወቃል። ታሚ አንተ ላይ አለ አሁን አዲሱ ላይ? አዎ አሁን እንደውም በጣም የድሮ ሞራሌን እየመለሰ ነው እሱ ያለው። ምክንያቱም ድሮ እኔ እንደሱ ነበረ ስራ ምሰራው። አሁን ገባ ከቤተሰብ ጋር ስትኖር የተለያዩ የስራ ማለት ሌላ ስራዎችን መስራት ሲጀምር አርት ደግሞ ትንሽ የአርት ስራ ራስ ወዳድነትን ይፈልጋል። ማለት ስራው ላይ ብቻ ትኩረት ትሰጥና ከማህበራዊ ህይወቶች ትገለላለህ። እና በዚህ የተነሳ እንደ ድሮ ዝም ብዬ ችክል አድርጌ ምናምን ዜማ ምናምን አልሰራም። አሁን ግን እሱ ሲሰራ ሳይ እሱ በቃ ድሮ ምን ልክ ማረገውን አይነት ነገር ነው የሚያደርገው። እኔ አንድ ላይ አልበም ስሰራ ሙሉ ጊዜ ሰጥተ አልነሳም ነበረና ይሄ ልጅ ግን ወደፊት ራሱን ያሟል አትጠራጠሩ ይባል ነበር ማለት ነው። እና ይለዋል አንተናል አሁን ሰዎች ምንድን ነው የምትጨነቀው ይሉኛል። እውነት ነው። ስራ እየሰራ ነው ገባል። በደንብ ቁጭ ብለህ ስትሰራ ሰዎች የምትጨነቁ የሚመስላቸው እኔ አሁን እየተጨነኩኝ አይደለም ነው። አም ሲ ኢንጆይንግ ማይሰልፍ እና የኔን የበፊቱን ስሜት መልሶልኝ የሆነ አብረን ብዙ ስራዎችን እየሰራን በዚህ አጋጣሚ አይሊፓ በጣም ጎበዝ እውነቴን ነው የምነግርህ ጎበዝ የማልና ግጥም ደራሲም ነው። እንደገና ደግሞ በደንብ የሚያምር ድምጻዊ ነው። ታጋሽም ነው ደግሞ ታጋሽም ነው። አዎ ለስራህ እንደዛ መሆን አለበት። ስራህን ልታከብረው ይገባል። እና ከራሱ አልፎ ለኔ የሚሰራልኝ ዜማዎች አሉ ደሳስ የሚሉ እኔን የሚመስሉ ማለት ነው። እና ሜቢ እንግዲህ ወደፊት ጥሩ ነገር እንሰማለን ብዬ አስባለሁ። አድማጮችም ጥሩ ነገር እንደሚሰሙ በእርግጠኝነት አሁን መናገር እችላለሁ። ቀን ተቆርጧል። አዎ እንግዲህ ስንዋዋል ከሶስት ወር በኋላ የተባባል የነበረው ኦልሬዲ አሁን ወር ከምናምን አለፈው መሰለኝ። አሁን ከወር ከምናምን በኋላ ኦልሬዲ ሸዋ ራሱ አሜሪካ ሄዶ ነበረ። ትናንት ነው የመጣው ለዚህ ጉዳይ። ኦኬ አሁን ወደ ህትመት ነው የሚገባው። ስለዚህ በአጭር ጊዜ ውስጥ ይወጣል ማለት ነው። አዎ እንግዲህ ሸዋ እየሰማህ እንደሆነ አውቃለሁ። እንግዲህ ለኢትዮጵያ ህዝብ እየተናገርን ነው። ቀን ቆርጠናል። ስሞት ተወለታል። አዎ ማስታወሻ ነው የሚለው አልበሙ። የአልበሙ ርዕስ ማስታወሻ ነው። ማስታወሻ የሚል ለየት ያለ ነው። ማስታወሻ የሚል ዘፈን የለም ውስጡ። እሺ ግን ዘፈኑ በጣም ብዙ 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 ነገር ሄጀበታለሁ። የራሴ ማስታወሻቸው ዜማዎች የተሰሩበት ቦታዎች፣ ዘፈኖች የተጻፉበት፣ ዘፈኖች አረንጅ የተደረጉበት ማአት ነገሮች አሉ ያለፉበት። ስለዚህ ይሄን ካሴት በዘፈኑ ውስጥ ባለው አንድ ዘፈን አንስቼ ሳይሆን አጠቃላይ ማለት ማስታወሻ ብዬ ነው
አልተለመደም ግን አልተለመደም እንደዚህ አይነት ወጣ ያለ ነገር ነው የተለመደ ነው ማለት ለምሳሌ ሚካኤል በላይነ ናፍቆትና ፍቅር የሚል ዘፈን የለው ናፍቆትና በፍቅር መሐከል ብቻ ያለ ነው ሐሳቦች ናቸው እንጂ ናፍቆትና ፍቅር የሚል ዘፈን ሲያረክ እንደዛ የሚል ዘፈን ነው ግን ማስተዋል ትንሽ ለየት ይላል ማስተዋል ይላል ማስተዋሻ ያው እሱ ታሪኩን ነው ምክንያቱም በዘፈን ሂደት ውስጥ ለምሳሌ ተዘጋጅተ መጣ አሬንጀሩ የለም ተባለለ ትክክል ብዙ ጣውረዶችና ብዙ ነገሮች አሉት የዛኑንም ያል ደግሞ በጣም የሚያስደስቱ ነገሮች አሉት ደሳስ የሚሉ ስራዎች ይሰሩ ለአልቅ በቀነበር ደረጃ የምትደስትባቸው ቀኖች ይበዛሉ ያሁሉ ትዝታዎቹ ናቸው የሱ ማለት ነው እንደሚገርም ነገር እኔ ከዘፈኖቹ መካከል ነው ያሰብኩ ያለሁትና ሰለሞን አይማርም አሊፓ እንደሱ ከመሆን ይሄ ዘፈን እንደሱ አይደለም እንኳን ላንተ ለኔ ራሱ የካሴት በጣም ብዙ ማስታወሱ ነገር አለኝ ምክንያቱም እሱን ሁለት አሬንጅመንት ሰርቶልኛል አሬንጅመንቱ ስፔሻሊኛው አንደኛው አሬንጅመንት ሲሰራ የራሱ ታሪክ ነበረው ታቃለ ስለዚህ ይሄ ካሴት ማስታወሻ ነው እንዴ ያንተ ማስታወሻ ነው አለኝ እና በቃ ትክክል ነው ከገባልኝ እንደዚህና እስ ከማስታወሻ ነው ያልኩኝ ምክንያቱም እያንዳንዱ አዜማ ቦታዎች አሉት ከኢትዮጵያ እስከ ባህሪን ከባህሪን እስከ አሜሪካ ከአሜሪካ ተበልሽ እዚህ ድረስ ዜማዎቹ እንደዚህ ይሰሩት ሶ ቦታዎች አቃሉ ልክ የሆነ ዘፈኑ ድምጹ ስለዚህ ታስታውሳቸዋለህ ቦታዎቹ ሶ ደስ የሚል ሐሳብ ነው ታሜ እስቲ እንደው ወደ ኋላ መለስን በልና ድሬዳዋ ላይ የተለያዩ ትዝታዎች አሉ ይባላል እስቲ ከትዝታዎች ማለት አንዱ ታሜና ድሬዳዋ ይባላል አሁን ድሬዳዋ ላይ ያው ማለት ዘመን ነበርኝ ድሬዳዋ በበልዝነት የኔድኩት ምንድነው እሱ ትዝታዎቹ ያው ዘፈን የጀመርኩበት ሀገር ነው አክቹዋሊ የሄድኩት ዘመድ ጥየቃ ነው የሄድኩት ዘመድ ጥየቃ ዘፈን ጀመር አዎ ዘመድ ጥየቃ እጄ ዘመዴ የምድር ጦር ኪቦርዲስት ነበር ምድር ጦር ሲሰራ ነበርና ሪት ምናምን አንዳንድ ነገሮችን አሳየኝና ድሬዳዋ ጨርቃጨርቅ እዛ ተወንዱ ወዳደር አደረገኝ ከዛስ ወዳደር አለፍኩኝ ከዛ ዘፈን ጀመርኩኝ ከተዘታዎች አሉ ይሄ ሰው ገጠመኝ ግን ይገርማል ሙዚቀኛ ለመሆን ጥያቄ የለም ሙዚቀኛ ሆነ ታዲያ ውስጤ እንደነበር ያቅ ነበር እና እሱ በዛ አጋጣሚ ለምን አትወዳደርም አለኝ ከዛ እጂ ስወዳደር እሱ መጀመሪያ ቤት ውስጥ አስጠናኝ አሁን ሳሌ ላመሰገናቸው ከመፈልጋቸው ሰዎች አንዱ እሱ ነው ምድር ጦር ነው የተወዳደርከው አይደለም ድሬዳዋ ኮተን ጨርቃጨርቅ ባንድ አለው የራሱ ባንድ ይሄ ግን የኔ ካዝኔ እሱ ድሮ ምድር ጦርስ ኪቦርድ ይጫወት ነበር እና እዛ ሲሄድ እሱን ጥያቃ ነው የሄድኩት እሱ ቤት ውስጥ ሪትም አንዳንድ መሰረታዊ የሆኑ ነገሮችን አስተማረኝ አሳየኝና አሁን አሪፍ ነህ ብትወዳደር ታልፋለህ አለኝ ሄጄ ተወዳደርኩኝ እንዳለው አለፍኩኝ ከዛ የሙዚቃ ህይወት የጀመርኩት እዛ ነው በጣም ነው ደስ የሚለው ለድሬዳዋ እኮ ዘፍናል አይደል አዎ ከየርዳው ጋርም ሰርተን ነበር ግን አሁን አልታመም የመጀመሪያ የታሰበው የነበረው ነፍሱን ይማረውና ከመስፈን አበበ ጋር ነበር ከዛ በኋላ ከየርዳው ጋር እንዴት ሆነ እሱ ነገር ግን አለ ተቀምጧል ጊዜ ነው የሚፈልገውና እሱም እዚህ ስላልነበረ የርዳውም ያው ጫር አይደለም ይኖሩ አዎ ፋይናል ድምጾች ምናምን መስራት ስላልለባቸው ጥራት ያለው ነገር ይዘ ወደ ህዝብ ጆሮ ለማድረስ እሱ መንጣት አለበት ከዛ አዲስ አልበም ግን ተጀምሯል ታሜ ተጀምሯል አዎ ባሪፍ ምን ያህል ሄዷል 80% አሪፍ ነው በጣም ሄዷል ምን ቢዞ አይዲያ እንት ነው ቁጭ ብለን አሁን እንት ስሰራ አልቋል ይሄ ደስ የሚለው ምናምን ብለን ስናስበው ደግመን ማንመለስበት እርግጠኛ ምን ወደ አሬንጅመንት ምን ገባባቸው ዘፈኖች አሉ አይደል የሚመረጡ ሳይሆኑ ግን ወደ አሬንጅመንት ምን እናሳልፋቸው ዘፈኖች እነሱ ወርሞ 80% 80% ደርሰዋል አዎ በዚህ ማደረጃ ነው በዚህ ማደረጃ ከዛ ደግሞ ወደ አሬንጅመንት ይሄዳል አይደል አዎ ከዛ ግጥም ለማጻፍ ደግሞ ሌላ ነገር ሌላ ጊዜ ይፈልጋል ግን ለመጋገሪያው ምን ምጣዱ አሁን ማውጣት ነው የሚቀረው ከንገራው ታሜ ግጥም ላይ ትጨነቃለህ ግጥም ላይ ዜማ ላይ እንደምትጨነቀው ግጥም ላይ ትጨነቃለህ? ደስ ይለኛል ከማለት የግጥም መድብሎችን አይደለም ብዙ ጊዜ የምጠቀመው አዎ ለምሳሌ እኔ ከሁሉም ነገር ምን ደስ ይለኛል መሰለ ሐሳብ ደስ ይለኛል ሐሳቦች አይደለ ቴሌቪዥን የሚሆኑት ሐሳብ እኮ ነው ይሄን ሁሉ አሁን ይሄ ሁሉ ስራዎች ተሰግሙበት ሐሳብ ነው ገባ አሁን ሰዎች ሐሳብ ሲኖራቸው ለሰዎች የሚያስፈልጉ ነገሮችን ያቀርባሉ አሁን ቴክኖሎጂው እንደምታዩት ሁሉም እናያቸው ነገሮች ሁሉ በሐሳብ ነው የተሰሩት እና ሐሳብ
ዘፈን ይሆናል ብዬ አስባለሁ። ሐሳብ ፊልም ይሆናል ብዬ አስባለሁ። እና በጣም ዲቴል የሆኑ ግጥሞች በጣም ዲቴል፣ ለምሳሌ ከአንድ ሚሊዮን ሰው 100 ሰው ሊረዳው የሚችልውን ግጥም መስራት አልፈልግም። ከነፍስ ሩቅ ነው። ለምሳሌ ለባሌ ጎባ ልጅ መርካቶ ሰፈሪ ምኑ ነው ዘፈን ሲሰማው ለማለት የፈለኩት ገብቶሃል? ኪንጎ አሁን ባሌ ጎባ ላለ ሰው መርካቶ ሰፈሪ የምትለው ደስ ቢለውም ይቀርበዋል ለነፍሱ አይቀርበውም? ትክክል። እንደዛ እንደማለት ነው። ከምንም በላይ ዜማው ነው። ይህንን ስል ግን 50-50% ለሁለቱም ሰጣቸዋለሁ። ለግጥሙ በጣም ደስ የሚል በጣምም የሚያልወረደ በጣምም ደግሞ የማያመራምር ዘፈን ማለት ምርምር አያስፈልገውም። ትክክል። አንተ ግን ጽፈት አውቃለህ ታሜ? ሀሳቦች? አዎ። በሀሳብ ደረጃ ለምሳሌ እኛ አንለያይም፣ ለምን የለኝም ማልሽ፣ ሀኪሜ ነሽ፣ እነዚህ ሁሉ ሀሳቦች የኔ ናቸው። በጣም ነው ደስ የሚለው ፓፒ። በጣም ቪዲዮዎች በጣም ነው የሚወደዱት፣ ብዙዎቹ ያደንቋቸዋል። ከዛ ጋር በተያያዘ ጎበዝም ዳይሬክተር ነ ቪዲዮዎችን የቪዲዮ ክሊፖችን ዳይሬክት ታደርጋለ ና ምናልባት ወደፊት ቪዲዮዎች እነዚህ ፊልሞችን ዳይሬክት የማድረጉ ሀሳብ አለ? ዳይሬክተር የሚለው ስም ያው ብዙ ለሰሩ ሰዎች ልተውላቸው ና እኔ ግን የሆነ እይታ አይኔ ውስጤ የነገረኝን ታሪኬ በማሳየት ደረጃ የሚታየ ነገር አለም ወደፊት ማለት ነው። ወደፊት ምናልባት የቅርብ ጊዜ እንትን ባይሆንም ወደፊት ግን አለ ስሜቱ። ትምህርት ቤት ገብቼ መማር ፈልጋለሁ፣ ይህን ፕሮፌሽን ማድረግ እፈልጋለሁ፣ ይህን ፊልም ላይ ምናምን ነገር ያሉ ነገሮች ማለት ነው። ወደፊት ተምሬ በእርግጠኝነት ይህን አሁን ያልከኝን ስም አቤት ዳይሬክተሩ ይዛኔ ነው የሚመጣው። ግን ዳይሬክት አርጋለሁ ቪዲዮ ክሊፖችንስ በሚል መልኩ እይታ ነው። ዳይሬክቲንግ ማለት እይታ ነው። ስለዚህ እይታ ካለ እሱን መገልበጥ ነው፣ ቪዥዋል ማድረግ ነው። ስለዚህ ትችላል። አሁን ግን ትምህርት ቤት ዳይሬክተር ነኝ እያልከኝ ነው? ሙሉ ሲሆን የተሟላ ሲሆን በሆነ ፊልድ በጣም ተመራምረው ለፍተው ምናምን በቃ ሄደው የሆነ ታይትል ይዛሉ ደክሞበት። ሶ አይ ሪስፔክት ዳት ገብቷል። እኔ አሁን አይ ነው የምፈልገው ነገር ምን እንደሆነ ምን እንደሚጎል ምናምን ነገር ዝም ብያቋ አሉ ለራስ ሰው የራሴ ነገር አሁንም ራሴ ነው የሚሰራቸው። ግን ይህን ስም መውሰድ አልፈልግም አሁን የለፉበት ሰዎች። ምናልባት ካልከኝ ግን በፊት የሰለሞን ስቱዲዮ ዳይሬክተር ነበርኩኝ። አሁን ስለጨረስኩኝ ምክንያቱም እዛ አልጠፋም እዛ ስለነበርኩኝ። ያ ዘፈኖች፣ ፊልም እንትኖች፣ ቪዲዮዎች በጣም ደስ ይሉኛል። ቪዲዮ ስመለከት የቪዲዮዎች ሀሳብ፣ የቪዲዮ አንግሎች የሚታዩበት ነገሮች ምናምን ነገሮች በጣም ይገርሙኛል ለራሴ እና ስቲል አሁን በውስጥ የራሱ አለ እንደዚህ አሁን የታሜን የራሱ ዘፈኖች የሰራናቸው ዘፈኖች አሉ ቪዲዮዎች አሉ ሶስት ዘፈኖች የሰራናቸው አሉ። እዚህ ሀሳብህን ወደ መሬት ላይ ስታስቀምጠው እውቀት ከሌለው ያችኛዋን ሀሳብ እንዴት አድርገህ እንደምታመጣ ስለማታውቀው ትስታለህ። ለምሳሌ እኔና ቪዲዮ ሲሰራ ውሃው የተፈለገበት ዋነኛው ፖይንቱ ምን መሰለህ? ይሄ አሁን አዲስ የመጣ እስከ ስታይል እንደዚህ ቅል ምናምን ይሄ ስታይል ነገር ስለሆነ ማሰቦች እስክታ ቻሉ ነገር አይነት በቀላል መንገድ አዎ። እና እኔ እሱ ደስ አይለኝ። ስለዚህ ልጆቹን ጠርቻቸው እኔ የምፈልገው እንደዚህ አይነት እስክስት አይደለም፣ ድሮ የሚመጣውን እዛ ክረም የሚመጡትን ውልቅ ና የሚለውን እሱን ይችሉታል። ግን ቻሉት ግን ልጆቹ አሁ ምክንያቱም ሲሰሩ የነበሯቸው እነ ዳንኤል ዱላ ናቸው። ሶ የዛን እስክስት ከባድነት ለማሳየት ሰማው ልጆቹ እስክስት እንደዚህ ልክ ሲመቱ ይህ እንደዚህ ነቅሎ እንደዚህ የሚነሳው ነገር ዝም ብሎ አይደለም የሚመጣው፣ ከሆነ ኢነርጂ ጋር ነው የሚወጣው። ሶ ውሃ ቢፈስብንላችን ላይ ሰው ልጆች እንደዚህ አድርገው ልክ ሲመቱ ስላሽ ምናምን ሲያደርግ ግፊቱን ነው የሚያሳየው። እና ያንን ለማሳየት ማየት ብለን ነበረ ውሃ ውስጥ የገባ ነው። ግን ከላይ የሚወጣው የውሃ መጠንና እዚህ ላይ ሲነጥር የሚያልፈው ነገር ተሳሳተ እና እውነቱ ውሃ ውስጥ ያለ ሆነ ማለት ነው። አሪፍ እይታ ነው። ግን ያው ተቀባይነቱም አሪፍ ነበረ። አሪፍ ነው። አሁንም ደግሞ የሚሰሩት ደግሞ ለዚህ ለአዲሱ ካሴት የሚሰሩት አሁን ሲንግል የተሰራሉበት ሰዎች ኦልሞስት ወደ 30 ሰዎች ናቸው የሚሳተፉበት ሲንግል ለሚለቀቀው ቪዲዮ በጣም አሪፍ ነው። በእርግጠኝነት እንደሚወዱት እርግጠኛ ነኝ። ጀምራችኋል ቪዲዮ? እሺ፣ ሰዓታችንም እየሄደ ስለሆነ አሪፍ ቆይታ እያደረግን ነው የምንገኘው። ታሜ፣ እስኪ ስለ ሀይሌፓ የሚሰማህን በል እስኪ። ሀይሌፓ እንግዲህ በጣም ከባህሪም ደረጃ ስታየው በጣም ደስ የሚል ማንነት፣ ደስ የሚል ስብዕና ያለው ልጅ ነው።
ስራዎች ወደ ስራዎቹ ስንመጣ ደግሞ እጅግ በጣም ማለሰለ ድሮ የሚሰማኝን አይነት ስሜት አሁን በጓደኝነት አይደለም ማወራ ያለው ትክክለኛ እንደማንኛውም አድማጭ የተሰማኝን ስሜት ነው የምናገረውና እጅግ በጣም ደስ የሚል በተሰማው ሊሰለች የማይችል እኔ ዘፈን ሰርቼ ረጅም ጊዜ ለሰማው አልችልም ይሰለቸኛል አዎ ለመሰለ አይምሮ ሌላ ነገር ነው የሚያስበው ኦሬሊ ያ ተሰራ አለቀ ለዛ ጌጥ ታበጅለታል ሊሆን ጌጥ ነገር ትፈልግለታል እንጂ ተመልሽ እዛኛው ዘፈን ላይ ቸካለለም ያ ሊፓን ዘፈን ግን ረጅም ጊዜ ስቲል ነው መኪና ውስጥ ያለው እሱ ሳምፕል ነው ያው አም ፕሮዲሰር ቱ ስለዚህ እንትኑ የመስማት እድሉ እኔ ጋር አለ እና ሁሌ ጊዜ ብቻዬን ስሆን ክፍለ ሀገርም ሲሄድ የትም ሲሄድ እሰማዋለሁና በጣም አሪፍ አልበም ነው የሰራው እግዚአብሔር ያው እንዲያሳካለትና ይሄንን ያወራነውን ነገር ትክክል መሆናችንን ደግሞ አድማጮች ሰምተው እንዲመሰክሩ መልካም ምኞቴ ነው በዚህ አጋጣሚ እንግዲህ ያው እንኳን ደስ ያለን በጣም ደስ ይላል በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድሉን እንስጣችሁና እንሰነባበት እንግዲህ ማስተላለፍ እንፈልገው መልእክት ለአድማጮች ኦሪጂናል ሲዲ ካለቻለ ኦሪጂናል ሲዲ ግዙ አርቲስቶቻችሁን አበረታቱ በመከተል እንግዲህ አብሮ ሲሰሩ ለነበሩ ሲደክሙ ለነበሩ ዜማ ግጥም ለሰርጣፉልኝ አሬንጅመንት ለሰሩልኝ ሚክሲንግ እና ማስተሪንግ ለሰለሞን እንዲሁም ከጎን ሆኖ ከመጀመሪያው ጊዜ ጀምሮ ተውቃችን ከዛሬ 13 ዓመት ጀምሮ ነው ከታሜ ጋብር የምንተዋወቀው ከዛሽ ቀን ጀምሮ ለሰጠኝ ብርታት ኃይል እና ነገር ሁሉ በዚህ አጋጣሚ በጣም አርጌ አመሰግናለሁ ከጓደኝነት አልፈን ወንድማማቾች ነን እናሱ ተከከሶ ግን አፍ ሴ ቴንክ በጣም አመሰግናለሁ ኪንጎም ሲዲዮ የመጣ ሰለሞን ጋር ስለሰጠኝ ስለነበረው ብርታት ለሁሉ ነገር በጣም አርጌ አመሰግናለሁ ወጣለኝ ግዳርክ ስለጋበዝከኝ በጣም አርጌ አመሰግናለሁ በመጨረሻ ለቤተሰቦቼ ለአባቴ ለመመር ፈይሳ ለእቴ ለመሰረት ለተስፋነሽ ለዓለማየሁና ለማዓለም ምርጥ በጣም በጣም አርጌ አመሰግናለሁ እግዚአብሔር ይስጥልኝ አይ ወረቀትኩ በብዛት ደስ ይላል በጣም ታሜስ ምትሏል በቃሊ እንግላርጋቹ ሱን ጋብዛቹ ተኔም እዚህ ፕሮግራም ላይ እንድገኝ ስለአረጋቹኝ ኪንጎ አመሰግናለሁ ስፔሻሊ ለምታረጋቸው መልካም ነገሮች ሁሉ ቴንኪው እኛም በጣም ነው እናመሰግነው አክብራችሁ መታችሁ ሐሙስን ደስ የሚል ስላደረጋችሁልን ከልብ እናመሰግናለን አልበሙም ወጥቶ የተሻለ እንደሚሆን እንደሚደመጥ የለፋበትን ያህል እንደሚሳካለት እኛም ሙሉ እምነታችን ነው እኔ እርግጠኛ ነኝ ከድሮም እርግጠኛ ነበርኩኝ ፓፒ በጣም ጠንካራ ሰራተኛ ነው ጎበዝ ሰራተኛ ነው የእውነት የማይሰለች የማይደክም የእውነት ሰራተኛ ነው የስራህን የልፋትህን ይሰጣል ብዬ ተስፋ አደርጋለሁ ለማንኛውም በተመሳሳይ ፕሮግራም ከነ ፓፒ ጋር በእርግጠኝነት እንገናኛለን ስፖንሰሮቻችንን Rift Valley Uni Ethiopia ለዘላለም ትኖር Ethiopia ለዘላለም ትኖር Ethiopia ለዘላለም ትኖር